ሰላም እንዴት ናችሁ ያዱልስ ቤተሰቦችና ተከታታዮች ሁሌም ትኩስና አዳዲስ መረጃ ይዘው የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል አብራችሁን ቆዩ የዶክተር አብይ አህመድ የቤት ሥራ በመኮንን ሻውል ወልደ ጊዮርጊስ መንግስት ጉልበት አልባ ከሆነ አናርኪዝም ይነክሳል መንግስት ጉልበት አልባ የሆነ ጣፈንታ የለውም መንግስት የሀገርን ሰላምና ጸጥታ ለማስፈንና ለማስከበር ሲል ተመጣጣኝ ኃይል እርምጃ መጠቀም ይኖርበታል ይህንን መንግስታዊ ግዴታውን ሲወጣ እግረ መንገዱን ወንጀል በመስራት ተጠቃሚ ለመሆን ያኮበኮቡትን በሙሉ ወንጀል መስራት የሚያስከፍለውን ዋጋ በተጨባጭ በማሳየት የወንጀል ድርጊት እንዳይስፋፋ ያደርጋል የአንድ ሀገር ህዝብም ፍትህ ለሁሉም እኩል መሆኗን ህጉ አድርግና አታድርግ ብሎ ያስቀመጠው የደነገገውና ያወጀው በእያንዳንዱ ዜጋ የሚተገበር የተጻፈና ያልተጻፈ ህግና እስከልፈተ ህይወት የሚዘልቅ የዘውትር በህብረተሰቡ የታወቀ የሞራል መመሪያ ሶሻል ኖርም እንዳለ ማወቅ የሚችለውም መንግስት ህዝብ የሰጠውን ኃላፊነት በአግባቡ ተወጥቶ ሲመለከት ነው። ህዝብ የምለው በተወሰኑ ግለሰቦች ክስከሳ ለሆዱ ተገዝቶ የማይጮኸውን ኩሩን በሚሊዮን የሚቆጠረውን ኢትዮጵያዊ ዜጋ በሙሉ እንደሆነ ይሰመርልኝ። መንግስት አንድ ዜጋ ወይም ሰው አብሮት የተፈጠሩና ከባህሪ የማይነጠሉ ወይም ሊነጠሉ የማይችሉ መብቶች እንዳሉ ታሳምሮ ያውቃል። ከነዚህ መካከል ደስታንና የደስታን ምንጭ እስከልፈተ ህይወት መሻት ነው። ይህ እንደተጠበቀ ሆኖ ከዚህ መብቱ በተጓዳኝ የሌላን ዜጋ መብት በቡድን ተደራጅቶም ሆነ በግለሰብ ደረጃ የማደፍረስ ይቅርና ጫፉን የመንካት መብት እንደሌለበትም ለዜጎች ማሳወቅ የሚችለው በህግ አግባብ ነው። ሰው በህይወት ሲኖር ህይወቱን በደስታ የማኖር ተፈጥሯዊ መብት አለው ስንል በመላ ኢትዮጵያ በጨረቃ ቤትና በጎዳና ላይ የሚኖሩትም ጭምር ሳንዘነጋ መሆኑን አሰምርበታለሁ። አለመታደል ሆኖ በእኛ ሀገር ህይወትን በደስታ ለማኖር ያልቻልንባቸው ቀናቶች፣ ወሮች፣ አመታት ይበዛሉ። የሰቀቋ ኑሯችን ያባባሰብን አመት ደግሞ የ27 ዓመቱ የኢህአዴግ አገዛዝ ነው። አሁን ያለው መንግስት አብይ መራሽ የሽግግር መንግስት እንደሆነ ያምናሉ። ሰውን የምናይበት ፍልስፍና ቋንቋ የሆነበት ከግንቦት 20 1983 ዓ.ም ጀምሮ ግንቦት 20 ታስቦ መዋል አለበት እንጂ ተከብሮ ስራ የማይሰራበት ቀን መሆን የለበትም። ባለማወቅ ሰበብ በአዋቂዎቹ ምዕራባውያንና በአሜሪካውያኖቹ ስውር እገዛ እንዲሁም በተለያዩ ግላዊ ምክንያቶች የወቅቱን የኢትዮጵያ መንግስት ከስልጣን መወገድ የሚፈልጉ የወቅቱ የጎረቤትና አንዳንድ የአረብ መንግስታት መሪዎች ድጋፍ ወንድምን ገድሎ ስልጣን ስለያዘ ወይም ቀኝ እጅ ግራ እጅን በመቁረጡ እንዴት ልናከብረው እንችላለን የሚል ግላዊ አስተያየት አለኝ። ደሞስ መስከረም 2ን ህዋት ሰርዞት የለ እንዴ? 1-5 በመጠርነፍ ግለሰባዊ ነጻነታችን ተደብስሶ በቡድን ነጻነት ተተክቶ እንደ እንስሳ በጠመንጃቸው እያስፈራሩ ሲኖድ እንኖራል። ጥቂቶቻችን ሰው ለሆነው ለራሳችን የተለየ ምናልባትም የመልእክት መልክና ትርጉም እየሰጠን ቆዳችን በማዋደድ ወደር በሌለው ግብዝነት እየተመጻደቅን እንድንኖር በፍርፋሪ እንደገዙን ጥቂት በጥቂት የተገነዘብን መተናል። ወያኔ ማረኝ ደርግ ይግደለኝ የምንልም አለን። እንደ ትናንትናዎቹ በዘመነ መሳፍንት ባለማወቅ አረንቆ ውስጥ እንደነበሩ ፊውዳሎች ጠጅ የመጠጣት መብት የኛ ሆኖ ሳለ እንዴት ጠጅ ቤት ተገኘ በማለት ነፍሳችንን አስጨነቋታል። በእርግጥ ዛሬ የአስጨናቂ ህወሓት ኢህአዴግ በመንግስት ከፍተኛው ስልጣን ላይ የለም። በየክልሎቹ ግን በግለሰብ ጭንቅላቶች ውስጥ አለ። በበኩሌ ዶክተር አብይ የከፈቱት ቤት 27 ዓመት ሙሉ ተዘግቶ የቆየ ቢሆንም እሳቸው እንዳሉት ዛሬም ያ ቤት የሚከረፋው በኃጢአት የተጨማለቁ ሰዎችና ሰው የማይሸት አስተሳሰብ ያላቸው በተከፈተው ቤት ማለትም በዛሬው ኢትዮጵያ በየክልሉ ሁሉ ስላሉ ይመስለኛል። ዛሬም በስውር የኢትዮጵያን እድገት ብልጽግናዋን የማይፈልጉ አንድ ወንድም በሌላ ወንድሙ ላይ ድንጋይ አንስቶ ቼ በለው እንዲልም እየቀሰቀሱት ነው። ይህ ሀገር አናርኪዝም እያቆጠቆጠበት ነው። የነ ባኩኒን አስተሳሰብ ከሂትለር አመለካከት ጋር በአደባባይ ሲራገብ እያስተዋልን ነው። እኔ በበኩሌ በኢትዮጵያ የሚስተዋለው ፖለቲካዊ ግርግርና ውል አልባ ገመድ ጉተታ በእጅግ አስክቶኛል። ትላንት የማንም የፖለቲካ ፓርቲ ሳልሆን ለሀገሬ በማርላት የግል ሀሳቤን እጽፍ ነበር፣ እናገር ነበር። ማርክ አንቶኒዮም ሆነ ብሩትስ ቄሳር ላይ ጩቤያቸውን የሰኩት ቄሳርን ጠልተው ሳይሆን ሮምን የበለጠ ስለሚወዱ እንደሆነ ካወቃችሁ ሀሳቤ ላይ ብቻ አተኩሩ። እነሆ በማስተዋል መነጽር አተኩሬ ስቃኝ በድፍን አገሬ ጥላቻ በጥላቻ፣ ጎሰኝነት በጎሰኝነት፣ ትምክህተኝነት በትምክህተኝነት፣ ጠባብነት በጠባብነት፣ ዘረኝነት በዘረኝነት፣ ሆዳምነት በባሰ ሆዳምነት፣
የጎሳነ ጋሪነት በባሰ ጎሳነ ጋሪነት ስስታምነት በባሰ ስስታምነት በስልጣን መባለግ በባሰ ስልጣን መባለግ አውሬነት በባሰ አውሬነት ሰሞኑን መርሳት በባሰ ሰሞኑን መርሳት ቀስ በቀስ እየተተካካ ሲል ይታየኛል ሁነት ሁነት ላቸዋለው የጠቅላይ ሚኒስትር አብይ በፍቅር ስለ ፍቅር ሰሞኑን ብቻ በማመን የመደመርና በአንድ ልብ የማሰብ ፍልስፍናን በብዙዎቻችን ልብ ውስጥ በቅጦ አልሰረጸም ምክንያቱም ጠፍሮ ከያዘን የወያኔ ዘራዊና ቋንቋ ያስተሳሰብ ገና አልተላቀቀንና ሉሲ ወይም ድንቅነሽ የሚሊዮን ዓመታት የሰውን ጥንታዊ አፈጣጠር ማሳወቂያ አጽሙን በየክልሉ በማዞር ሉሲ ባጸደ ነፍስ ከነ ልጅ ልጆቿ በአካል ብትከሰት እንኳን ያዘረኝነት ያቆዳችን አንድ ሆኖ ሳለ ቆዳችንን የማዋደድ አስተሳሰብና የተንሸዋረረ አመለካከት በቀላሉ የሚለቀን አይመስለኝም በዚህ ስር የሰደደ ቆዳን የማዋደድ ፍልስፍና ጦስና ጥንቡሳስ ሰውየው እንደ ሙሴ ክፉኛ እየተቸገሩ ነው ለአፍታ ዞር ሲሉት ከመታዩት የበለጠ ታምር አሳያቸዋለሁ ባዩ ልክ እንደምን ልታዘዝ ድራማ ሽሆኑ ይጠብቃቸዋል እውነት እውነት እላቸዋለሁ ጠቅላይ ሚኒስትር አብይ አህመድ እንደ መንግስት ጠንካራ በትረ ስልጣን ሊኖራቸው ይገባል በተዘጋ ቤት ውስጥ ያሉትን የበሰበሱና በሙስና በሽታ የተያዙትን ጠራርገው የማስወገድ ብቃት እንዳላቸው ለጠላትም ለወዳጅም ማሳየት መንግስታዊ ኃላፊነታቸው ነው በዘላቂነት የህዝቡን ሰላም ለማስከበርና የሀገር ደህንነት ለማረጋገጥ የህግ የበላይነት በተጨባጭ እንዲኖር የሚያስችል አዲስ የአደረጃጀት ለውጥ በክልል ፖሊሶች ላይ ሊፈጥሩ ካልቻሉ እስካልፈጠሩ ጊዜ ድረስ እንቅልፍን እንደገደሏት ይወቁ ከ65 ዓመት በላይ የሆናቸው ዛሬም ከ150 ዓመት በፊት በነበሩ መጥፎ ትዝታዎች ወጣቶችን ሙሽዋሯቸው ነው የሚያለቅሱትንና ትውልድ ባልሰራው ኃጢአት ተጠያቂ እንዲሆን በብሉይ ህግ ለመዳኘት እየቃጡ ያሉትን ከድርጊታቸው ማስቆም ታሪክ የጣለበት ኃላፊነት ነው ዜጋ ሁሉ በጎን የኢትዮጵያ ታሪክ በየደረጃው እንዲማር ማድረግ ለነገ የሚያሳድሩት የቤት ስራዎት ይመስለኛል ከቆዳ ማዋደድ ያልዘለለ አስተሳሰብ ያላቸውን ተማሪዎች የሰው ልጅ ታሪካዊና ተፈጥሯዊ መጣጡን ከእምነት ከሳይንስና ከፍልስፍና አንጻር ማሳወቅ ተገቢ ነው ለምን ቢባል ስልቻና ቀልቀሉ ልዩነት እንደሌለው ካላወቀ ስለ ዜግነት በውል ስለማይገነዘብ አሁን በእኛ ሀገር ከሚታየው ኋላ ቀርና የሆዳሞች ፖለቲካ ከቶ አይላቀቅምና ሙሴ ህዝቡን ከዚህ የፈጣራዊ ኃይልና ከሰው ሰራሹ ጣዖት አንዱን ምረጡ ብሎ ህዝቡን ከለየ በኋላ የወረወረው የእግዚአብሔር ቃል የያዘው ጽላት በጣዖቱና በተከታዮቹ ላይ ያደረሰው ታላቅ መቅሰፍት ህዝቡ አይቶ ባለማወቅ የተነሳ ለጣዖቱ ይሰግድ የነበረው ስህተቱን ከመቅሰፍት ተገነዘበ በክስተቱ ወደ ልቦናው ተመለሰ ጥፋቱንም በውል ተረዳ የኢትዮጵያ መንግስትም እውነትን በዚህ አይነት መንገድ ለማሳወቅ መቻል ይኖርበታል በዚህ አይነት የመንግስትን የህዝብና የሀገር አለንታነት ማረጋጋት ካልቻለ በኢትዮጵያ ላይ ያንጃበበውን በሆዳዊነት በድሎታዊነትና በስስታማዊነት እጅግ የተደራጀ አስፈሪውን ሞት ያረገዘ የእልቂት ደመና ማስቆም ከቶም እንደማይቻል ከወዲሁ መገመት ነብይ አያሰኝም ደግሞም ማኪያቬሊ እንዳለው ጉልበተኝነትንና ህጋዊነትን በውል ዳር ድንበራቸውን መገዘብ እንጂ ጉልበት አልባ መሆን አያዋጣም በምንድነው አሜሪካ ሀያል የተባለችው መልሶ ከባድ አይደለም በአሜሪካ በህግ ቀልድ የለም ህግ ለማስከበር የሚችሉ ፖሊሶች አቃቢ ህጎች ፍርድ ቤቶች እንዲሁም በብራፋቸው መዝጋት የማይፈልጉ ጋዜጠኞች ስላሉ ነው በዚህ በቴክኖሎጂ እጅግ በዘመነ ዓለም ውስጥ ህግ ለማስከበር ከመቼውም ጊዜ ይልቅ የዘመነ የመከላከያና የፖሊስ ኃይል ያስፈልገናል ጉልበት አልባ መሆን ብዙ ርቀት አያስጎዝም ሙሴ ህዝቡን ከዚህ የፈጣራዊ ኃይልና ከሰው ሰራሹ ጣዖት አንዱን ምረጡ ብሎ ህዝቡን ከለየ በኋላ የወረወረው የእግዚአብሔር ቃል የያዘው ጽላት በጣዖቱና በተከታዮቹ ላይ ያደረሰው ታላቅ መቅሰፍት ህዝቡ አይቶ ባለማወቅ የተነሳ ለጣዖቱ ይሰግድ የነበረው ስህተቱን ከመቅሰፍት ተገነዘበ በክስተቱ ወደ ልቦናው ተመለሰ ጥፋቱንም በውል ተረዳ የኢትዮጵያ መንግስትም እውነትን በዚህ አይነት መንገድ ለማሳወቅ መቻል ይኖርበታል በዚህ አይነት የመንግስትን የህዝብና የሀገር አለንታነት ማረጋጋት ካልቻለ በኢትዮጵያ ላይ ያንጃበበውን በሆዳዊነት በድሎታዊነትና በስስታማዊነት እጅግ የተደራጀ አስፈሪውን ሞት ያረገዘ የእልቂት ደመና ማስቆም ከቶም እንደማይቻል ከወዲሁ መገመት ነብይ አያሰኝም ደግሞም ማኪያቬሊ እንዳለው ጉልበተኝነትንና ህጋዊነትን በውል ዳር ድንበራቸውን መገዘብ እንጂ ጉልበት አልባ መሆን አያዋጣም በምንድነው አሜሪካ ሀያል የተባለችው መልሶ ከባድ አይደለም በአሜሪካ በህግ ቀልድ የለም
ህግ ለማስከበር የሚችሉ ፖሊሶች አቃቢ ህጎች ፍርድ ቤቶች እንዲሁም በብራፋቸው መዝጋት የማይፈልጉ ጋዜጠኞች ስላሉ ነው በዚህ በቴክኖሎጂ እጅግ በዘመን ዓለም ውስጥ ህግ ለማስከበር ከመቼውም ጊዜ ይልቅ የዘመነ የመከላከያና የፖሊስ ኃይል ያስፈልገናል ጉልበት አልባ መሆን ብዙ ርቀት አያስጎዝም አዱሊስ ቲዩብ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ በመሆን ተኩስና አዳዲስ መረጃዎችን በየዕለቱ ያገኙ።